ባለፉት ወራት በክልሉ በተፈጠረው የጸጥታ መደፍረስ በዞኑ ማህበራዊ ተቋማትና የመንግስት ተቋማት ላይ ዘረፋና ውድመት እንዲደርስ ህገወጥነት እንዲባባስና የኑሮ ውድነት እንዲያሻቅብ ማድረጉን የደቡብ ወሎ ዞን ዋና አስተዳዳሪ አሊ መኮንን ተናገሩ። የዞኑ ዋና አስተዳዳሪ አሊ መኮንን በሰጡት መግለጫ በክልሉ የተፈጠረው የጸጥታ ችግር ዋነኛ ምክንያት ዋልታረገጥ አስተሳሰብና ጽንፈኝነት እንደሆነ ተናግረዋል። በዞኑ ባሁን ወቅት አንጻራዊ ሰላም መኖሩንና በ29 ወረዳዎችና ከተማ አስተዳደሮች መንግስታዊ አገልግሎት መጀመሩን አስታውቀዋል። ከድራሊ የደቡብ ወሎ ዞን ዋና አስተዳዳሪ አሊ መኮንን ለመገናኛ ብዙሃን በሰጡት መግለጫ ባለፉት ወራት በክልሉ የተፈጠረው የጸጥታ ችግር በደቡብ ወሎ ዞን በርካታ ማህበራዊ ተቋማት ላይ ውድመት ማድረሱን ተናግረዋል። በርካታ ትምህርት ቤቶች በግጭቱ በጦርነቱ ምክንያት የተዘጉበት እና ትምህርትም ተማሪዎች ህጻናቶች ትምህርት እንዳይማሩ በከፍተኛ ሁኔታ የተስተጓጎሉበት እስካሁን በደቡብ ወሎ ሁኔታ ወደ 57 ትምህርት ቤቶች አሁንም ስራ ውስጥ አይደሉም፣ ህጻናቶችን እያስተማሩ አይደሉም። ሁለተኛው በትልቁ ታርጌት የተደረጉ ተቋማቶች የጤና ተቋማቶች ናቸው። ጽንፈኛ ኃይሉ የጤና ጣቢያ ውስጥ የነበሩ ለህጻናት እና በምግብ እጥረት ለተጎዱ ሰዎች የሚቀርቡ ፕላምፕኔትን ጨምሮ ከፍተኛ ውድመትና ዝርፊያ ፈጽመዋል። በመንግስት በኩል የቀረቡ አምቡላንሶች በከፍተኛ ሁኔታ እንዲወድሙና እንዲቃጠሉ ተደርጓል። በተጨማሪም በፌዴራልና በክልል መንግስት በዞኑ ይገነባሉ ተብለው የታቀዱ የግንባታ ፕሮጀክቶች እንዳይጀመሩ እንቅፋት መፍጠሩን የገለጹ ሲሆን ላብነትም በዞኑ ከ9 የመንገድ ፕሮጀክቶች 2 ብቻ እየተከናወኑ እንደሚገኙ ጠቅሰዋል። 9 ፕሮጀክቶች ነበሩ ደቡብ ወሎ ውስጥ፣ አሁን እየሰሩ ያሉት 2 ብቻ ናቸው። ይህም ከሀይቅ ጭፍራ ቢስቲማ ያለውና ከደጎሎ ወደ ከላላ የሚሄደው መንገድ ብቻ ነው። ከዛ ውጭ ያሉ መንገዶች የፌዴራል መንግስቱ የያዛቸው መንገዶች በሙሉ ተቋርጠዋል። የተቋረጡበት ምክንያት የጸጥታ ችግሩ ነው። በጣም በርካታ የመንግስት ተቋማቶች ወድመዋል። በመሰረቱ በቢሮ ውስጥ የነበሩ ቁሳቁሶች በአጠቃላይ በጣም ጥላትነት በተሞላበት መንገድ እንደወድሙ ተደርጓል። በጣም በሚከፋ ሁኔታ አምባሰል ደግሞ ቢሮ ጭምር ሳይቀር እንደወድም ተደርጓል። በአጠቃላይ የጸጥታ መደፍረሱ በዞኑ ዘርፈ ብዙ ችግሮችን መፍጠሩን ያነሱት ነጻ የምርት እንቅስቃሴና የሰው እንቅስቃሴም እንደዚሁ ተገድቦ ይሄ በመሆኑ ምክንያት ደግሞ የረጅም ጊዜ ኤፌክቱ በኑሮ ውድነት ላይ ከፍተኛ የሆነ ጫና እየፈጠረ የሚሄድበት ሁኔታ ነው ያለው። በእኛ ዞን ሁኔታ ከፍተኛ የሆነ የመንግስት መሳሪያ ዝርፊያ የተከናወነበት ሁኔታ እንዳለ ማየት ይቻላል። ገታ በጣም በከፋ መንገድ እናቶች ሳይቀሩ የሚታገቱበት ነባራዊ ሁኔታን አሳልፈናል። ይህን ችግር ለመቀልበስ ዞኑ ባለፉት 8 ወራት በሁለት ተግባራት ላይ ትኩረት አድርጎ ሲሰራ እንደነበርም ዋና አስተዳዳሪው ተናግረዋል። የመጀመሪያው የህግ ማስከበር ስራ ሲሆን በዞኑ በተሰራው የህግ ማስከበር ስራ አንጻራዊ ሰላም ማስፈን እንደተቻለ ነው በመግለጫቸው ያነሱት። ይሄ መገለጫው ምንድን ነው ከተባለ 29 የወረዳ ማዕከላቶች አሉን። በእነዚህ በ29 የወረዳ ማዕከሎች ላይ ስራ መስራት እንችላለን። መዋቅር ተክለናል፣ አመራር ተክለናል። የልማት ስራዎችንም የመልካም አስተዳደር ስራዎችንም የህግ ማስከበር ስራዎችንም መስራት የምንችልበት እድል ተፈጥሯል ማለት ነው። መጀመሪያ አካባቢ እንደዚህ አልነበረም። የተወሰኑ 15 ወረዳዎች በፍጥነት በጽንፈኛ ኃይሉ ቁጥጥር ስር ገብተው ነበረ። ይህንን በአግባቡ ህግ በማስከበር አሁን ሁሉም 29ኙም የወረዳ እና የከተማ ማዕከላት ነጻ ናቸው። አንዳንድ ቦታ ላይ ራሱ ተደራጅቶ ህዝቡ መታገል ጀምሯል። ይሄ ነገር ልክ አይደለም፣ ለውድመትና ለድቀት እየዳረገን ስለሆነ ሁኔታው መቆም አለበት የሚል አቋም እየወሰደ ነው። ወረባቦ ይህን እያደረገ ነው። አማራ ሳይንት ላይ እንደ አይነት ምልክቶች እየታዩ ነው ያሉት። ከዚህ ባለፈም የመልካም አስተዳደርና የልማት ስራዎች ተጠናክረው እንዲቀጥሉ በበጋ በርካታ ተግባራት ተከናውኗል ብለዋል። ከበጋ ስራዎቻችን አንዱ የበጋ መስኖ ስንዴን በስፋት በደቡብ ወሎ ደረጃ ትልቅ ሀብት አለው ትልቅ ፖቴንሻል ያለው ዞን ስለነበረ ይህን እናለማለን ብለን ከያዝ ነው 26,000 ሄክታር በላይ የበጋ መስኖ ስንዴ አርሶ አደራችን እንዳለማ ማረግ ችለናል። ወደ 35,000 ነበር እቅዳችን፣ ግን 26,000ን ፈጽመናል ማለት ነው። ሁለተኛው በበጋ እንሰራለን ብለን ይዘነው የነበረው የተቀናጀ የተፈጥሮ ሀብት ልማት ስራ ነው። በዚህም እስካሁን ድረስ ወደ 348 የሚሆኑ ቀበሌዎቻችን የተፈጥሮ ሀብት ልማት ስራቸውን መከወን የቻሉበት ሁኔታ ነው ያለው። ዞኑ ከ501,000 ኩንታል በላይ ማዳበሪያ ለአርሶ አደሮች ለማሰራጨት አቅዶ እስካሁን 260,000 ኩንታሉን ለአርሶ አደሮች ማድረሱን ገልጸዋል። የማዳበሪያ ስርጭት በከፍተኛ ሁኔታ እየሰራ ያለ ነው። እንደ ዞን ወደ 501,000 ኩንታል
لارسوادرو نادر سالم بلن نيكرنو سكاون درس وسمتو سلاس اندشي ميهون كنتال زونا تشنوست جبتوال ولتمتو سلساشي كنتالون ودارسوادر درسانا አርሶአደሩ እጅ ገብቷል። ዘንድሮ የፌደራል መንግስትም የክልሉ መንግስትም በወቅቱ ማዳበሪያው እንዲቀርብ አርጓል። የስርጭ ስራውን ደግሞ እኛ ያከናወነ ነው ያለነው። የማህበራዊ ፍትህ ለማረጋገጥ በተለይ በጤና መድን 368000 የዞን አርሶአደሮች የጤና መድን አባል እንዲሆኑ ተደርጓል ያሉት ዋና አስተዳዳሪው ገበያ ለማረጋጋትም ዩኒየኖችና ህብረት ስራ ማህበራት 222 ሚሊዮን ብር መድበው የግብርናና ኢንዱስትሪ ምርቶችን ያቀርቡ እንደሚገኙ ነው በመግለጫቸው የጠቀሱት።